ሰላም የማይ ጋለሪ ዩቲዩብ ቻናል ቤተሰቦች፣ በዛሬ ቪዲዮ ሁለት ለሽያጭ የቀረቡ መኪናዎችን ይዘንላችሁ መጥተናል። አንደኛ ሃችባክ ዴክስ 1990 ሞዴል ሲሆን አጠቃላይ ገጽታው በፎቶ ላይ የምትመለከቱትን ይመስላል። ቱ ኢ ሞተር ፒስተን ታይፕ ነው፣ እንዲሁም ማኑዋል ትራንስሚሽን። ዋጋው 700 ሺህ ይባላል። የተወሰነ ድርድር ይኖረዋል። እንዲሁም በሁለተኛ ላይ ቶዮታ ኮሮላ 2003 ሞዴል ይዘንላችሁ መጥተናል። ጥሩ ይዞታ ላይ ያለ መኪና ነው። ኦሪጂናል ሌፍት ነው፣ መሪ ያልዞረ አውቶማቲክ ትራንስሚሽን 2 ሚሊዮን ይባላል። ለሌሎችም ተጨማሪ የማስታወቂያ ቪዲዮዎችን ለማግኘት ሰብስክራይብ፣ ላይክ እና ሼር በማድረግ ማይ ጋለሪ ዩቲዩብ ቻናል ይሆኑ።